በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የሰራዊት ሁሉ ጌታ፣ የፍጥረታት ሁሉ ፈጣሪ፣ ምድርና ሰማይ ገንዘቡ የሆኑ በአንድነትና በሦስትነት ያለ የነበረ ለዘላለምም የሚኖር አልፋና ኦሜጋ ኤልሻዳይ የሆነው ቅዱስ አምላካችን ልዑል እግዚአብሔር የተመሰገነ ይሁን። እመብርሃን እናታችን የፍቅር እናት፣ የበረከት እናት፣ የሰላም እናት፣ እመብዙሃን ወላዲት አምላክ እናታችን፣ መመኪያችን፣ አማላጃችን የተመሰገነች ትሁን። ትጉሃን ሊቃነ መላእክት በልዑል እግዚአብሔር ፊት የሚቆሙ የእግዚአብሔርን ይቅርታ ወደ ሰው የሰውን ልመና ወደ እግዚአብሔር የሚያደርሱ የሰው ልጆችን ከክፉ ለመታደግ ለማዳን ለመርዳት ለመጠበቅ በየትኛውም ቦታ ከልቡ ለጠራቸው ሁሉ በአስፈላጊው ጊዜ የሚደርሱ ሰራዊተ መላእክትን ሁሉ የሚመሩ በአስጨናቂ ጊዜ በመከራ ዘመን ወዳጆቻቸውን ከእሳት ከረሃብ ከበሽታ ከጦርነት የሚታደጉ ትጉሃን ሊቃነ መላእክት የተመሰገነ ይሁን። ቅዱሳን ጻድቃን፣ ሰማዕታት፣ ነቢያት፣ ሐዋርያት፣ ደናግል፣ መነኮሳት እንዲሁም መነኮሳይት፣ 24ቱ ካህናት ሰማያት፣ 40ቱ እንስሳ ኪሩቤል ሱራፌል፣ 72ቱ አርድእት ልዑል እግዚአብሔር ያከበራቸው ቅዱሳን በሙሉ እንደየክብራቸው እንደየማዕረጋቸው የተመሰገኑ ይሁኑ። ዛሬም በዚህ ዘመን ድንጋይ ተንተርሰው ዳዋ ለብሰው ጤዛ ለሰው ቋርፍ ቀምሰው በየዋሻው በየበረሃው የሰው ልጅ በናቀው ልዑል እግዚአብሔር ባከበረው ቦታ ሁሉ ስለ ክርስቶስ ፍቅር ራሳቸውን አዋርደው መስቀሉን ተሸክመው ያሉ ሁሉ የተመሰገኑ ይሁኑ። ኢትዮጵያ የሥላሴ የክብራቸው መገለጫና መመስገኛ ምድር፣ ኢትዮጵያ ርስተ ድንግል ማርያም፣ ኢትዮጵያ የዓለም ብርሃን፣ ኢትዮጵያ የዓለሙ ገዢ። ያለ እናታችን ወላዲተ አምላክ አማላጅነት ዓለም አይድንም። ያለ እናታችን ወላዲተ አምላክ አማላጅነት ሀገር አይድንም። ያለ እናታችን ወላዲተ አምላክ አማላጅነት ቤተሰብ አይድንም። ሰላም፣ እንዴት ከረማችሁ? የኢትዮጵያ የዓለም ብርሃን እንቁና ተወዳጅ ቤተሰቦቻችን፣ ነጩን ልብስ ለመልበስ የተገባችሁ ህዝቦቻችን፣ በያላችሁበት ቦታ ምሕረትና ሰላም እንዲሁም ፍቅርና በረከት ይብዛላችሁ። ዛሬ እንደ ልዑል እግዚአብሔር ፍቃድ፣ እንደ ወላዲተ አምላክ እናታችን ፍቃድ የሚሰጠው ማሳሰቢያ እንደሚከተለው ይቀርባል። ይህ ማሳሰቢያ ከኛ የሆነ ብቻ ሳይሆን ከእናንተ የመጡ በድግግሞሽ የሚነሱ ጥያቄዎቻችሁንም ለመመለስ የተሰጠ ማሳሰቢያ ስለሆነ ሁላችሁም በጥሞና እንድታዳምጡት በልዑል እግዚአብሔር ስም አሳስባለሁ። እሺ፣ ያው በብዛት የሚነሱ ጥያቄዎች ትምህርት እየዘገየብን ነው፣ ማሳሰቢያም መግለጫም እየዘገየብን ነው የሚል ሂደት አለ። ያው መቼም ሁላችሁም እንደምታውቁት ያው ወቅቱ እንደ ልብ የሚያወላዳ ስላልሆነ ነው ይሄ ሂደት እየዘገየም በዋናነት ያለው። ሌላው ደግሞ እንደ ቸሩ መድኃኔዓለም ፍቃድ ከዚህ በፊት በተለይ ውጭ ሀገራት ላይ ያላችሁ ቤተሰቦቻችን ታውቃላችሁ፣ ያው እዚህም አንዳንዶች ታውቃላችሁ፣ የምንሰራቸው ስራዎች አሉ። በተለይ በማዕከል ደረጃ በዋናነት እኔን መሰረት ያደረገ እኔን የሚፈልግ ስራ አለ እና ከዛ አንጻር እዛ ስራ ቦታ ላይ ያው የፍጹም የመከታተል ሂደት ስላለ ሊጠቃለል ጥቂት የቀረው ስራ ስለሆነ እሱን የግድ መከታተልም ተገቢ ስለሆነ ያው ቶሎ ቶሎ እዛም የመመላለስ ሂደት ቶሎ ቶሎ መከታተል ሂደት ስላለ በዛ ምክንያት በብዛት ያው ጠፋህ ለምትሉኝ በብዛት የምጠፋው በዛ ምክንያት ነው። አሁን ግን ኦልሞስት እግዚአብሔር ይመስገን ሁሉ ነገር ተገባዶ ጥቂት ቀናትን የሚፈጅ ስራ ነው ያለውና ከዛ አንጻር ነው ብዙም ቴሌግራም ላይ የጠፋሁት ማለት እንዲሁ ማሳሰቢያ መግለጫም ከአባቶቻችን የሚመጡ ነገሮችንም አይቶ ለማስተላለፍ የተዘገየባቸው ምክንያቶች አሉ እና ያው ስራዎቹ ኦልሞስት እየተገባደዱ ይገኛሉ።
በዚህ አጋጣሚ በዚህ ስራ ላይ የተሳተፋችሁ ማንኛውም የኢትዮጵያ ዓለም ብርሃን ቤተሰቦች እንቁና ተወዳጅ ህዝቦቻችንን ሁሉ እግዚአብሔር ብድራትን ይክፈላችሁ እንላለን። ያው የስራውን መጨረሻ ሙሉ ለሙሉ በሚባል መልኩ ከዚህ በፊት በመንገናኝበት የመገናኛ ዘዴ ሁሉ ያለቀውን የስራ ሂደት የምናሳያችሁ ይሆናል። እንደ ቸሩ መድኃኔዓለም ፍቃድ በተለመደው የመገናኛ ሂደታችን ማለት ነው። ስለዚህ እግዚአብሔር ያክብርልን። በድጋሚ ሁሉ ነገር ፍጹም ስኬታማ በሆነ መልኩ ተጠናቋል እና ለመረከብ ብቻ ነው ቀናቶች የሚያስፈልጉት እና ይሄ ሂደት ብዙ ነገሮችን ሊይዝ ይችላል በማለት ነው። ያው የመጨረሻ ስራ ክትትል ስለሚፈልግ ማለት ነው። ከዛ ውጪ ከዚህ በኋላ ባለው ሂደት ውስጥ እንደ ቸሩ መድኃኔዓለም ፍቃድ መደበኛ ስራዎቻችንን፣ የቴሌግራም ስራዎቻችንን፣ መልእክት ማስተላለፎችን እንጀምራለን እግዚአብሔር እስከፈቀደበት ቀንና ሰዓት ማለት ነው እና የአባቶቻችንም መግለጫ እንዲሁም ደግሞ ትምህርቶች በተከታታይ የሚለቀቁ ይሆናሉ። ከዛ በተረፈ አንዳንዶች ቤተሰቦቻችን የምጠይቁን ሂደት አለ። መልካም። ከእናንተ ጥያቄዎች በማጣቀስ እንዲሁም የኛም የራሳችንን ማስተያየት በመጨመር ነው ይህን ማሳሰቢያ ሙሉ ለሙሉ ወደ እናንተ እንዲደርስ የምናደርገው። አንዳንድ ቦታ ላይ ቤተሰቦቻችን ማዕከል የሚያደርጉ ልዩ ልዩ ፈተናዎች አሉ። በዚህ ጉዳይ ምን ትላላችሁ? ድግግሞሽ ጥያቄ ያለው ይሄንን መሰረት ያደረገ ነው። ነገር ግን ግለሰባዊ ጥቃት እንዲሁም ግለሰባዊ ጥፋቶችና ስህተቶችን መሰረት ያደረገ ሂደት የኢትዮጵያ ዓለም ብርሃን ቤተሰብን ይወክላል ብላችሁ ማሰብ የለባችሁ። ምክንያቱም እነዛ ሂደቶች ለምን መጡ? መጀመሪያ እነዛ ሂደቶች የመጡበት ዋነኛው ምክንያት ተጠባቂ አይደለ ነው። ኢትዮጵያ የስላሴ ክብራቸው መገለጫና መመስገኛ ምድር፣ ኢትዮጵያ ርስተ ድንግል ማርያም፣ ኢትዮጵያ ዓለም ብርሃን፣ ኢትዮጵያ ዓለም ገዢ፣ ምንም የዲያብሎስ አርማ ከሌለበት ከንጹህ አረንጓዴ ቢጫ ቀይ ባንዲራ ጋር አብሮ የሰቀለ በዋሌት ሳይዝ የያዘ በቤቱ ላይ የለጠፈ ይጠበቃል። አዎ ይጠበቃል። ልዩ ጥበቃ ነው ያለው ለዛውም ማለት ነው። ስለዚህ እንዲህ አይነት ፈተናዎች በቤተሰቦቻችን ላይ አንዳንድ ፈተናዎች እናንተም የሰማችሁት እየደረሰ ነው የምትሉን ሰዎች አላችሁ። ልክ ናችሁ። እኛም ሰምተናል። ነገር ግን አንድ በጣም እንድትረዱ የምንፈልገው ነገር አለ። የሰው ልጅ እግዚአብሔር በመረጠለት መንገድ ሊያስተምረው ሲፈቅድ፣ በፈቀደው መንገድ ሰውየው በፈቀደው አይደለም፣ ቸሩ መድኃኔዓለም በመረጠው መንገድ ነው የሚያስተምረው። ይህም ያው ፈተናዎች፣ አንዳንድ ነገሮች ወደ ስጋ ስንሳብ የሚመጡ ነገሮች እንዳሉ ግልጽ ነው፣ ይታወቃል። በግል ስህተቶቻችን የሰው ምክር አልሰማ በማለትም የሚመጡ ፈተናዎች እንዳሉ ይታወቃል። እና አንዳንዱ ሲፈተን በጤና ወቅታ የሚፈተን አለ፣ በማጣት በስደት የሚፈተን አለ፣ በእንግልት የሚፈተን አለ። በየጸበል ቦታ የሚንከራተቱ አንዳንድ ቤተሰቦቻችን ወይም ደግሞ የተዋህዶ እምነት አማኞች ቤተሰቦቻችን ነገ ይሆናሉ ብለን የምንጠብቃቸው ህይወታቸውን በእንክርት ስለገፉ በስርዓት ስለገፉ እግዚአብሔር ነገ ከስርዓት ይፈታቸዋል የምንላቸው እነዚህም ፈተናዎች አሉ። ስለዚህ በደዌ ዳኘ በአልጋ ቁራኛ ያሉትን በበረሃ የሚንከራተቱትን፣ ስለዚህ እነዚህስ በእስር ያሉ ሁሉም አይነት የፈተና ሂደት እኛ ፈቅደን ሳይሆን እግዚአብሔር ይሆንናል ታልፉበታላችሁ የሚለውን ነው የሚመርጥልን። ስለዚህ ማንኛውም ነገር ቢከናወን በዛ ሰው ወይ ደግሞ በነዛ ሰዎች ዙሪያ በእኛ ዙሪያ ቢከናወን እግዚአብሔር በመረጠልን መንገድ መፈተን ስላለብን እና በዚህ ምክንያት መንፈሳዊ መነቃቃት በተለይ እዚሁ መሀል ከተማ ላይ መንፈሳዊ መነቃቃቶች ፍጹም የቀዘቀዙበት ሂደት ቢያንስ ወይ የቀዘቀዝክ ወይ የሞክ ሁን የሚለውን የእግዚአብሔርን ቃል በሚሽር መልኩ መሀል ላይ ለብ የማለት ሂደት ብዙ ሰዎች ላይ ይታያል።
ይህ ለምን ሆነ በሚለው ረገድ ይሄ ሂደት እኛን መሰረት ቤተሰባችንን መሰረት ያደረገ ነው የሚል ግለሰባዊ የሆኑ አንዳንድ መላመቶች ይሰጣሉ። በፍጹም ይሄ አይደለም። ቢሆንም አይደንቀንም አይገርመንም። ለምን እግዚአብሔር ከፈቀደ ምንም ነገር በእኛ ህይወት ላይ ይፈጸም። እንደ እግዚአብሔር ፈቃድ ነው እንጂ ወተን የምንገባው፣ እንደ እግዚአብሔር ፈቃድ ነው ተኝተን የምንነሳው፣ ቆመን ራሱ የምንቀመጠው እግዚአብሔር ከፈቀደ። ስለዚህ እኛ የስላሴ ቤተሰቦች፣ የወላዲተ አምላክ የድንግል ማርያም ቤተሰቦች፣ የድንግል ማርያም የአስራት በኩራት ልጆች ነን። እግዚአብሔር አምላክ የገባልንን ቃል ኪዳን ነው ማሰብ። ለማን ተገባ የቃል ኪዳን? ለማን ተሰጠ? ብዙዎች እኮ ብንለምናቸው፣ ብዙዎች እኮ እባካችሁ ብለን ብንል ማን መጣ? በቃ መጀመሪያም ሲጀምር ያልተጻፈ አልተጻፈም። እግዚአብሔር በወርቅ አምድ ላይ አልጻፈው አልጻፈውም። በእሳት አምድ ላይ የጻፈውን ጽፎታል፣ በወርቅ አምድ ላይ የጻፈውን ጽፎታል፣ አለቀ። ስለዚህ ለመልካም ያልተጻፈ አልተጻፈም በፍጹም። እና ከዚህ አንጻር ነው ብንለምናቸውም አንዳንዶች ዛሬ ከህይወት ይልቅ ሞት የመረጡት፣ ከትንሣኤ ብርሃን ይልቅ አሁን ያለውን የዚህ የዓለም ግብስብስ በመምረጥ ጨለማን በመምረጥ የሚዳክሩት። ኢትዮጵያ የስላሴ የክብራቸው መገለጫና መመስገኛ ምድር ስንል አይ በፍጹም እያሉ ሚክዱ፣ ኢትዮጵያ ርስተ ድንግል ማርያም ናት ሲባል ይህንን እንኳን ሌላ ቀርቶ በአፈ ትንቢት እንኳን የሚነገረውን እውነት የሚክዱ፣ ኢትዮጵያ የዓለም ብርሃን፣ ኢትዮጵያ ብርሃን ሆና ነገ የዓለምን ጨለማ የሚበራው በኢትዮጵያ ብርሃንነት ነው፣ ይህ ከቸሩ መድኃኔዓለም ተሰጥቷታል ስንል አናምንም ያሉ፣ ኢትዮጵያ የዓለሙ ገዢ፣ ነገ ስደት ወደ ኢትዮጵያ ይሆናል፣ ኢትዮጵያ የዓለምን ይተርፉ ዘንድ የተገባቸውን ታስጠልላለች፣ ስደት ወደ ኢትዮጵያ ይሆናል ተብሎ የሚነገረውን በአደባባይ የሚክዱት ለምን ይመስላችኋል? መጀመሪያም አብ ያልተከለው አይበቅልም አይጸድቅም። ስለዚህ እኛ ግን እንደ ሰውነታችን፣ እንደ ወንድም፣ እንደ እህት፣ እንደ ቤተሰባዊነት፣ እንደ ተዋህዶ ልጅነት የራሳችንን ጥረት አድርገናል። ስለዚህ አሁንም እንድታቆ የምንፈልገው ማንኛውም ፈተናዎች ቢመጡ እግዚአብሔር ያልፈቀደው ነገር እግዚአብሔር በዛ መንገድ እከሌ ይፈተን ብሎ ካላለ በስተቀር አይፈተንም በዛ መንገድ። እና ይሄንን በእምነት መነጽር መመልከት ተገቢ ነው ላለሁ። አለበለዚያ የሆነ ቦታ ላይ ኮሽ ሲል የምንደነግጥ ከሆነ በጣም ከባድ ነው። ብዙዎች እኮ እስከ ሞት ድረስ ታምነዋል። ምናልባት ሰምታችሁ ይሆናል። ወደ ጎጃም ክፍለ ሀገር ላይ የተከሰተውን ሂደት ሰምታችሁ ይሆናል። ቤተሰቦቻችን ሕይወታቸውን አሳልፈው እስከ መስጠት ደረጃ ድረስ ደርሰዋል። እስከ ሰማዕትነት ደረጃ የደረሱ ቤተሰቦቻችን እንዳሉ ምናልባት ጥቂቶች ትሆናላችሁ የሰማችሁት፣ ግን ብዙሃኖቻችሁ የሰማችሁ ይመስለናል። ስለዚህ መታመን እንደዛ ነው። መታመን እንደዛ ነው እንጂ ኮሽ ባለበት መደንገጥ አይደለም። ስለዚህ አሁንም በድግግሞች ነው የምንነግራችሁ። በዚህ ምክንያት የጥንቱን የአባቶቻችንን የእምነት መሰረት የተዋህዶ እምነታችንን ይዘን ሳለን በአንዳንድ ፈተና በመበርገግ በፍርሃት እመን ብቻ እንጂ አትፍሬ የሚለውን ቃል በመርሳታችን ምክንያት እምነታችንን ሊያላላ ዲያብሎስ እያደባ ስለሆነ አሁንም እግዚአብሔርን ይቅርታ ጠይቆ መመለስ ተገቢ ነው እላለሁ። ከዛ በተረፈ ከዚህ በፊት የኢትዮጵያ የዓለም ብርሃን ቤተሰቦችን እንዲሁም መልእክቱን በገሃድ ነበር የሚተቸው። አሁን ግን ውስጣዊ ደባ እየተሰራ ነው። ውስጡን ቤተሰቦቻችንን ወደ ክህደት መንገድ የሚያስኬድ ፍጹም የተዋህዶ እምነታቸውን ሁሉ የሚያስጥል እንቅስቃሴ እየተደረገ ነው። ውግዘት የሚያከብሩ አሉ። ውግዘት የሚያከብሩትን ውግዘት ታክብሩ፣ ውግዘት የሚባል ነገር የለም እየተባሉ ነው የሚሉ ድግግሞሽ ጥያቄዎች አሉ። በመሰረቱ መቼም ቢሆን ሴጣን ስራ ፈቶ አያውቅም። ሴጣን ስራ አይፈታም። እኛን የምናንቀላፈው እንጂ እሱ አያንቀላፈው።
ግን እኛ ብናንቀላፋ የኛ አምላክ የራሱም የሳጥናኤልም ፈጣሪ ልዑል እግዚአብሔር የሚያንቀላፋ አምላክ አይደለም። ምንም ይሁን ምንም እግዚአብሔር ይታደገናል። እኛ ግን ነቅተን ሁሉ ጊዜ ነቅተን መጠበቅ ተገቢ ነው። ና ውስጣዊ አሰራር ይሰራሉ በዋናነት ቤተሰቦቻችንም የተባደኑበት ነው የሚሉ አንዳንድ ነገሮች አሉ። በመሰረቱ የቸሩ መድኃኒዓለምን ውሳኔ ማንንም ምድራዊ ኃይል ሊያስቆም አይችልም። አራት ነጥብ። ኢትዮጵያ ዓለም ብርሃን ስለተተቸ ቤተሰቦቻችን ስለተሳደዱ ስለተገደሉ ብዙ መከራ ስለደረሰባቸው ስለታሰሩ ስለተንገላቱ ወደ ኋላ የሚመለስ የሚቀለበስ አንዳች ነገር እንደሌለ በዚህ አጋጣሚ ማንንም ሊያቀው ይገባል። በተለይ የዲያብሎስ ግብር አበሮች ዲያብሎስ በላይ በሰማይ እንኳን አምላኩን እግዚአብሔርን የተገዳደረ ነው። መላእክቱን እኔ ነኝ የፈጠርኳችሁ ብሎ ያለ ነው። እግዚአብሔር ዛሬ ቢዘገይም የሚቀድመው የሌለ አምላክ ዝም የሚልበት ምክንያት ዛሬም በዚህ ጊዜና ሰዓት በዚህ ዝምታ ውስጥ ከዚህ መከራ ከዚህ ክፉ ጊዜና ሰዓት ወደ ንስሐ የሚሄዱ ከክፉ ጊዜና ሰዓት የሚተፉ ሰዎች ሊኖሩ ይችላሉ ግን የመከራው ጉሮሮ የመከራው መንጋጋ ውስጥ ከተገባ በኋላ መውጣት አይቻልም። ለዛ ነው እግዚአብሔር ዛሬ መቸርነቱን እጅግ ጥቂት የሆነች የተማጠጠችውን የቸርነት ሥራ የምህረት ሥራ የትግስት ሥራ ከእግዚአብሔር እየተሰራ ነገር ግን እኛ ሰዎች ደግሞ በሱ ቸርነት ያላገጥን ያለን ልንኖር ስለምንችል እንታረም ነው ምንለው። ጸንተን እንቁም። ጸንተን ካልቆምን ክፉ መንፈስ አሁንም በድጋሚ ነው ምንነግራችሁ እድል ፈንታችንን እግዚአብሔር የሰጠንን ቃል ኪዳን ያስጥለናል። ይሄንን ነው ለታቆም ይገባው። በመሰረቱ በዚህ አጋጣሚ እንድትረዱ የምንፈልገው ማለት ነው የኢትዮጵያ ዓለም ብርሃን ቤተሰብ የቃል ኪዳን ምልክቱን ሰንደቁን ያዘ ኢትዮጵያ የሥላሴ ክብራቸው መገለጫና መመስገኛ ምድር ኢትዮጵያ ርስተ ድንግል ማርያም ኢትዮጵያ ዓለም ብርሃን ኢትዮጵያ ዓለም ገዥ የሚለውን የቃል ኪዳን ቃል ያመነ የተቀበለ በተዋህዶ እምነቱ የጸና የጾመ የጸለየ በማን ይጠበቃል ነው ያለው። እግዚአብሔር መልአኩ ቅዱስ ገብርኤልን ይጠብቀን ዘንድ ሰጥቶናል። ይሄ በድግግሞሽ ተነግሯል። ስለዚህ መጠበቅ ማለት ምን ማለት ነው? መጠበቅ ማለት ከክፉ ነገር በክፉ ሐሳብ ተነሳስተው እኛ ሊያጠቁ ሊጎዱ ዲያብሎስን ለብሰው የሚመጡ ስጋ ለበስ ውሉድ አጋንንቶችንም ጭምር እንጠበቃለን። እኛ ሰው የሚመስሉን ረቂቅ መናፍስቶችንም ጭምር በክፉ አወጋግ ወግተው እንዳይጥሉን እንጠበቃለን። ከዛ ውጪ ግን እኛ ስህተት ብንሰራ ዝም እንባላለን ወይ? ትልቁ ነገር ይሄ ነው። እኛ ስህተት ስንሰራ ዝም እንባል ብለው የሚያስቡ አንዳንድ ሰዎች አሉ። ለዛ ነው ኢትዮጵያ ዓለም ብርሃን ቤተሰቦች ነን ቃል ኪዳን ተገብቶልን እንዴት እንደዚህ አይነት ነገር እንዴት እስር እንዴት እንግልት እንዴት ራብ እንዴት እንዲህ አይነት ነገር ያገኘኛል? ምን ማለት ነው? ለምንድን ነው ማያገኘን? ቸሩ መድኃኒዓለም እኮ ተፈትኗል አይደል እንዴ? እኛ ደግሞ መላሽ ቅጣት ወይ ደግሞ የተለያየ ነገር ብናደርግ ክፉ ነገር ብናደርግ እግዚአብሔር ተግሳጽ ላያመጣብን ነው እንዴ? ቅዱስ ገብርኤል ታዲያ እውነተኛው ዳኛ ልዑል እግዚአብሔር የፈጠረው አይደለም እንዴ? በባህሪው እኮ እውነት ነው የሚወደው ቅዱስ ገብርኤል። እውነተኞች ካልሆን በሐሰት መንገድ የምንነጉድ ከሆነ በስህተት መንገድ የምንሄድ ከሆነ መጀመሪያ እንመከራለን እንገሰጻለን ከዛ ለፈተና ተላልፈን እንሰጣለን። ይሄ አይቀርም። ስለዚህ ቅዱስ ገብርኤል ይጣበቀኛል። ታዲያ እንዴ
በፍጹም ስህተት እየሰራን እንታለፋለን ብላችሁ እንዳታስቡ። ነጩን ልብስ ለመልበስ የተገባችሁ ምንለው መጀመሪያ ላይ ለምን ይመስላችኋል? ወደዛ ነው መሄድ ያለብን። ንጽህናና ቅድስናችንን ነው መጠበቅ ያለብን። እግዚአብሔር የሚወደን እንደዛ ነው። ምንፈለገው ምንጠበቀውም ለወደፊት ለትንሣኤው ብርሃንም ነጩን ልብስ ለብሰን ደምቀን እንድንታይ ነው። ይሄ ነው በቃ ግዴታ ነው። እንደዛ ያልሆነ ሰው በጥመት ያለ ሰው ያልፋል ይህን ዘመን በጣም ከባድ ነው። ለዚህ መንገዱ አቀጭን ነች እና ተግሳጽ አይኖርም ብላችሁ አታስቡ፣ ይኖራል። በምናደርገው በምንሄደው አካሄድ ጥንቃቄ ያስፈልጋል። ህሊናችን በፈቀደ ደግሞ ራሳችንን መጠበቅ ግዴታ ነው። ስውሩን እግዚአብሔር ይጠብቀናል። እሳት እያየን ወይ ክፉ ነገር እያየን ክፉ አካሄድ የምንሄድ ከሆነ ይሄ እንዲያውም እግዚአብሔር መገዳደር መፈታተን እና ይሄ ነው። በሌላ አኳያ ደግሞ ውስጣዊ ደባ ይሰራሉ ብላችሁ ለምታስቧቸው ሰዎችም አሁንም በጣም ከባድ ቅጣት ነው የሚደርሳቸው እነዛ ሰዎች። ምናልባት አንዳንድ ጥቆማ ስጡም ብለናል ያልናቸው ሰዎች እስካሁን ምንም አይነት ጥቆማ አልሰጣችሁንም። ውለን አድረን ነገሮችን የምንረዳ ሊሆን ይችላል እንደ እግዚአብሔር ፈቃድ። አንዳንድ ቦታ ላይ እንዲህ አይነት አካሄድ የሚሄዱ አሉ ብላችሁ ካላችሁ ከነዛ ሰዎች መለየት ብቻ ነው የእናንተ አካሄድ መሆን የሚገባው። ውግዘት አያከብሩም። ውግዘት የማያከብሩ ሰዎች አሉ። እንዴት በዚህ ግሩፕ በዚህ ግሩፕ በዚህ ግሩፕ እኛ የሚሉን ሌላ ነው፣ እናንተ የምትሉት ሌላ ነው የምትሉም ሰዎች አላችሁ። መጀመሪያ በዋናነት የመጀመሪያው ቀዳሚው ዋናው ግሩፕ ራእይ ዮሐንስ ያ ነው። አጋር ግሩፖች የሉም ማለት አይደለም፣ አሉ። ብዙ አይነት ግሩፖች አሉ። እንግዲህ እኔ እንደ እግዚአብሔር ፈቃድ እግዚአብሔር ያስቻለኝን ያክል ብዙሃኑን ለመቆጣጠር ጥረት አደርጋለሁ። ግን እጅግ በጣም ብዙ ግሩፕ ስለሆነ ኢትዮጵያ ዓለም ብርሃን የሚተላለፍበት ወይ ልዩ ልዩ የተለያዩ ሌሎች ትምህርቶች የሚተላለፉበት ልዩ ልዩ ነገሮች የሚተላለፉበት ስላሉ እንግዲህ ሁሉንም መቆጣጠር አልችልም። የሌለውበትም ሊኖር ይችላል፣ አላቅም። ስለዚህ እንደው እውነት ለመናገር የኢትዮጵያ ዓለም ብርሃን ቤተሰብ 10 ግሩፕ 12 ግሩፕ ውስጥ ያለ ሰው አለ። ይሄ እኮ ጠላትም እኛን ለማጥቃት ይመቸዋል። ምንድን ነው የሚጠቅመን? ይህ መልእክት የሚተላለፈው በአንድ ወይ በሁለት በሶስት ግሩፕ ሊሆን ይችላል። 20 ግሩፕ ውስጥ ስላለን ነው ይህን ዘመን የምንሻገረው። አዳዲስ ነገር ፈላጊ የኢትዮጵያ ዓለም ብርሃን ቤተሰቦች አላችሁ። ብዙ ጊዜ እናያለን አንዳንድ ግሩፕ ላይ ሲለቀቅ አዳዲስ ነገር፣ ዛሬ መምህር ከሌ እናለ፣ ዛሬ ከሌ ይህንን ተናገረ፣ አረ እንዲህ ይመጣል ተብሏል። እሺ፣ የተመሰረታችሁበትን እየረሳችሁ ነው። ኢትዮጵያ ዓለም ብርሃን ቤተሰብ ስትሆኑ እንኳን እናንተ ዛሬ ከኛ የሸሹ ተመዝጋቢዎች ንቀው አቃለው ጽዋን የወጡ ሁሉ ነገ ተመላሽ ናቸው። ልንገራችሁ፣ ነገ እኛን በባትሪ መፈለግ ላይ እንደሚደርሱ አብረን ነው የምንመለከተው። ነገ ባካችሁ ጽዋ አስገቡ፣ ልመና ይመጣሉ። ይህን አትጠራጠሩ፣ እግዚአብሔር ይሄን ያደርገዋል፣ ይሆናል። አሁንም እየሆነ ነው። አንዳንድ አስጨናቂ የጦርነት የምን የመከራ የመቅሰፍት ሂደቱ በጣም በተፋፋመበት ቦታ ላይ እባካችሁን ወደ ሞት እየሄድን ነው፣ አለቅን፣ ሞትን ዴ በመሰረቱ ኢትዮጵያ ዓለም ብርሃን መልእክት 9 የአስቸኳይ ጊዜ አዋጅ ገጽ 69 ገደማ ላይ በልዩ ልዩ ስፍራ በየትኛውም አካባቢ ሞት እንደሚነግስ ይናገራል። የሞት መንፈሱ አሁን በየመንደሩ በደንብ እየገባ ነው። ከዚህ በፊት ነግረናችኋል፣ ሊገባ ነው ብለናችኋል። አሁን በደንብ እየገባ ነው። ከዛ ቀስ እያለ ከተማዎችን ያካልላል። ከዛ እንደ ሙሉ እንደ ሀገርም ያካልላል። ከዛም እንደ ዓለም ያካልላል። የዛን ሰዓት ጠፍተው የቀሩ የኢትዮጵያ ዓለም ብርሃን ቤተሰቦች እድል ከተሰጣቸው ለዛው ንቀው አቃለው ሰድበው ተችተው ሄዱ፣ በፍጹም እድል ይሰጣችኋል ብላችሁ እንዳታሰቡ፣ በእግዚአብሔር ማለት ነው።
ሌላውም ራሱ ቀኔዋ ሆኖ ዛሬ የተታለለው ማህበረሰብ ፍጹም በሆነ ሁኔታ የኢትዮጵያ ዓለም ብርሃን ቤተሰቦችን በመልካም ማደን ነው የሚፈልገው፣ ማግኘት ነው የሚፈልገው። ለምን? አንደኛ ዙር ተመዝጋቢዎች ያለ ገደብ ማስጠለል እንደምችሉ ተናግረናል። ኢትዮጵያ ዓለም ብርሃን ቤተሰብ የሆናችሁ ሁለተኛ ዙር ተመዝጋቢዎችም ጭምር ቤተሰቦቻችሁን ማስጠለል ትችላላችሁ ብለናል። ሶስተኞችም እንደዚሁ ቤተሰቦቻችሁን፣ አራተኞችም መጋቢት 27 ላይ የመጣችሁትም እንዲሁ ቤተሰቦቻችሁን ታስጠለላላችሁ። ሁላችሁም ግን በምታደርጉት ትጋት አማካኝነት እንደ አንደኛ እንደ ሁለተኛ ዙር የሆነ ቃል ኪዳን ከእግዚአብሔር መቀበል ትችላላችሁ ብለናል። ስለዚህ ዛሬ እንዲህ ባለቀ በደቀቀ ጊዜና ሰዓት እንዲህ እየተተቸ ነው፣ እንዲህ እየተኮ ነው፣ ምንም የሚመጣ ነገር የለም። አይጥ ለሞቷ ነው ነገሩ። ምንም ምክንያቱም እነዛ ሰዎች ታያላችሁ፣ ሲጎዱ ታያላችሁ በቅርብ ጊዜ ውስጥ። ስለዚህ ሁላችንም ማየት መገንዘብ የሚገባን በቅዱስ ገብርኤል ጥበቃ ውስጥ ነን ያለ ነው። ቅዱስ ገብርኤል ማለት ደግሞ በዋናነት እንደተነጋገር ነው እንደነገርናችሁ ከእግዚአብሔር እንደተረዳ ነው በፍቃደ እግዚአብሔር እንዳረጋገጥ ነው አባቶቻችንም እንዳስረዷችሁ ጠባቂያችን ቅዱስ ገብርኤል ነው በዋናነት። በስሩ እንግዲህ እልፍ አላፍት መላእክቶች አሉ። ያ ማለት ሌሎቹ ሊቃነ መላእክት በእኛ ዙሪያ አስተዋጽኦ የላቸውም ማለት አይደለም። ስለዚህ ቅዱስ ገብርኤል ጠባቂያችን ነው። ቅዱስ ገብርኤል ማለት በልዑል እግዚአብሔር ፊት የሚቆም ታላቅ መልአክ ነው። ቅዱስ ገብርኤል ማለት የዲያብሎስን ሴራ የሚያከሽፍ እንዲሁም ጻድቃንን የሚረዳቸው ነው። ቅዱስ ገብርኤል ማለት በልዑል እግዚአብሔር የተሾመ የልዩ ጥበቃ ዋና ኃላፊ ነው። ቅዱስ ገብርኤል ማለት ደስታንና የምስራችን አብሳሪ ነው። ቅዱስ ገብርኤል ማለት በእምነት ድርድር የማያውቅ ነው። ቅዱስ ገብርኤል ማለት ታማኝ ታጋሽ ለሚጠሩት ፈጥኖ ደራሽም ነው እና ቅዱስ ገብርኤል የራማው ልዑል የሚጠብቀን እሱ ነው በማለት ያልተፈቀደ አካሄድ የምትሄዱ ሰዎች መግሮ ገስጾ በስተመጨረሻ ግን የፍቅር ቅጣትን እንድንቀጣም ያደርጋል። ስለዚህ ከክፉ ነገር እንጠበቃለን፣ ወደ ክፉም እንዳንሄድ እንጠበቃለን። ክፉ የሚሰሩ ሁሉ በቅዱስ ገብርኤል ሰይፍ ይታለፋሉ ብላችሁ እንዳታስቡ በፍጹም። ይሄ ምንም ይሄ ሁላችሁም ልባችሁ ሙሉ ሆኖ ቅዱስ ገብርኤልን ራሱ ብትማጸኑት የሚገልጽላችሁ እውነት ነው የሚሆነው እና ይሄንን ነው ታሳቢ ማድረግ ያለባችሁ። እኛ ግን ሰዎች ወደ ንስሐ ሕይወት መጥተው እግዚአብሔርን ይቅርታ ጠይቀው በእግዚአብሔር እቅፍ ውስጥ ገብተው ቢመለሱ ነው የኛ የተዋህዶ ልጆች ሁል ጊዜ ልናስብ የሚገባን። ሰዎች መልካም ማሰብ ግዴታችንም ስለሆነ እና ያንን ነው። ግን እንግዲህ አንዳንድ ጊዜ በእግዚአብሔር ስራ ላይ ደባ የሚሰሩ ሰዎች ካሉ እርምጃው የከፋ ነው የሚሆነው፣ ተባባሪዎችም ጭምር። አንዳንዶች ከነሱ ጋር እንደዚህ አይነት ስራ ከሚሰሩ ሰዎች ጋር አብራችሁ ብዙ ርቀት ትጓዙና ነው መጨረሻ ላይ ወይ ባለመግባባት ሲሆን ነው ለኛ የምትነግሩን። እንኳን ሌላ ቀርቶ አብራችሁ ተሳታፊ ልትሆኑ ትችላላችሁ። ለምን አስፈለገ? ለምን? እና ይሄንን እንደው ለምትሰሙ ሁሉ እውነት በቸሩ መድኃኔዓለም ስም የምንነግራችሁ ነገር ቢኖር ጉዳት አለ። ምስክራችንም ቸሩ መድኃኔዓለም ነው። በዚህ ጊዜና ሰዓት ቸሩ መድኃኔዓለም ዋጋ የከፈለባቸውን ቤተሰቦቻችንን ማሰናከል ማለት ሙሉ ለሙሉ የሚያስከፍለው ዋጋ በጣም ከባድ ነው። እናንተም ቤተሰቦቻችን አንዱ አንዱ እንዲሰናከል በተለያየ ቦታ ልክ እንዳላችሁት ግሩፖች አሉ ምናምን የተለያየ ነገር ባላችሁበት የጥፋት ቦታ ሁሉ ግሩፕ ላይ አድ በማድረግ ምን በማድረግ የተለያየ ነገር በማድረግ ምን ነው ትክክለኛውን መልእክት እንዲሰሙ የኢትዮጵያ ዓለም ብርሃን ቤተሰብ ባይሆኑ እንኳን መልእክት እንዲሰሙ ሰዎችን የተለያየ ግሩፕ ላይ መልእክቱን የሚያስተላልፉ ግሩፕ ላይ አድ ማድረግ እንኳን እኮ አንድ ነገር ነው።
ግን ይህንን አድርጉ፣ መልእክቱን ቢያንስ ለአንድ ሰው ስጡ፣ እናንተም በነፍሳችሁ ትጠቀማላችሁ ስንል ሙሉ ለሙሉ ቤተሰቡ የሆነ አንድ ራሱን የቻለ የሆነ ሶፍትዌር ያለ ይመስለናል ከኢትዮጵያ የዓለም ብርሃን ቤተሰቦች ጋር ብቻ ግሩፕ መመስረት ያለ ይመስል ከኛ ግሩፕ ላይ ወደ ሌላ ተገለብጣላችሁ። በጣም ነው የምናዝነው። ዝም ብለን ነው የምንመለከተው። ምንድን ነው አስፈላጊነቱ? የእኛ ቤተሰቦች እኮ አውቀዋል፣ ነቅተዋል። ለሌላ ሰው ማስተላለፍ አንድ ነገር ነው። ሌሎች ሰዎች እንዲረዱ ማድረግ አንድ ነገር ነው። ራሱን የቻለ አንድ ነገር ነው። ማትረፍ፣ መክሊት ማትረፍ ማለት ይሄ ነው እና ዝም ብሎ ካሉ ግሩፖች ከነባር ግሩፖች ላይ ሰዎችን መገልበጥ ግን እኔ ለምን ዓላማ እንደሆነ ዝም ብለን ከማየት ውጪ እኛ ምንም ነገር የምንናገረው የለም። እና ታረሙ። አንዳንዶች 15 ግሩፕ 20 ግሩፕ ውስጥ ያላችኋላችሁ፣ ምንድን ነው ጥቅሙ? ጥቅሙ ምንድን ነው? በእውነት ደግሞ እነዛ ግሩፖች የኢትዮጵያ ዓለም ብርሃን ቤተሰቦች ጋር ያላቸው ቁርኝት ትክክል ነው ወይ? ይህንን ራሳችሁ ለራሳችሁ መልሱት። እና ይህንን ለማለት ነው የምንወደው። ሌላው ከእናንተ የተነሱ ጥያቄዎች ቤተሰቦቻችን መካከል ከሀገር ሀገር ያሉ እዚህ ቦታ የማንላቸው ግን ኢትዮጵያ ውስጥ በተለይ ያሉ ቤተሰቦቻችን ላይ ያለ ትልቅ ድክመት አለ። እሱ ምንድነው? ሚስጥራትን አለመጠበቅ፣ የቤተሰቦቻችንን ገበና እያጋለጡ መስጠት፣ ብዙ ነገር አለብን ብላችኋል። ልክ ነው። ቀኑ ሙሉ ስልክ ሲያንጫርሩ የሚውሉ ሰዎች እንዳሉ ግልጽ ነው። በግል ለማስጠንቀቅ በግል የማስጠንቀቂያ እግድ ሁሉ እስከ ማገድ ደርሰናል። መልሰን ወደ ጽዋ መለስናቸውም አሉ፣ ይቅርታም ይጠየቁ አሉ። አሁንም ግን ቤተሰቦቻችንን አጋልጦ ለሚሰጥ ብዙ አይነት ዝም ብሎ የሚፈጠር በቃ ዝም ብሎ ከመሬት ተነስቶ የሚፈጠር ወሬ በማሰራጨት ቤተሰቡ መካከል ጥርጥርና ክፍፍል ለመፍጠር ጥረት የምታደርጉ ሰዎች አላችሁ፣ ታረሙ። ይህ አሰራር የግለሰብ አሰራር ወይ የማህበረሰብ ስራ አይደለም የምንሰራው፣ ወይ የፖለቲካ ስራ አይደለም የምንሰራው፣ የዓለም ስራ አይደለም፣ የእግዚአብሔርን ስራ ነው የምንሰራው። ስለዚህ ይህንንም የምታደርጉ እኛ ጋር ሙሉ ለሙሉ መረጃችኋለን። ክፍለ ሀገራት ላይ ያላችሁ ናችሁ በተለይ፣ ታረሙ እንላለን። ለትንሽ ጊዜ እንደው እድልም ሰጥተናችኋል በማስጠንቀቂያ ታውቃላችሁ። ከዚህ በኋላ ግን ሙሉ ለሙሉ ወደ ማገድ ነው የምንሄደው። ምክንያቱም ዋናው ትልቁ ነገር እግዚአብሔር የሚወደው ሚስጥር ጠባቂ መሆን አለብን። የአንዱን ገበና አጋልጦ ለአንዱ መስጠት ምንድን ነው ፋይዳው ማለት ነው? ምንድን ነው የሚያደርግልን ቀኑ ሙሉ ከሀገር ሀገር ስልክ መደወልስ? ስለዚህ ታረሙ፣ እናቃችኋለን እናንተንም። እና ብትታረሙ መልካም ነው። ቤተሰቦቻችን የምታደርሱን ጥያቄ ይሄ ትክክል። ዋናው መታሰብ ያለበት የትኛውም ሰው ለሰራው ስራ ዋጋውን ከክርስቶስ ይቀበላል ብለናል። ምን አይነት ዋጋ? እንደ ስራው ነው። መልካም ቢሰራ እንደ መልካምነቱ፣ መልካምን ባይሰራ በዛው መጠን ደግሞ ተግሳጽ፣ ቅጣት እንዳለ ማሰብ ነው። እና ማንም እንዳያስታችሁ ተጠንቀቁ። እናንተም ሙሉ ለሙሉ ነገሮችን በመገንዘብ ከሌሎች አሳች ሰዎች ራሱ የሚመጡ የሚሰነዘሩ ወሬዎች ካሉ እሱንም ባለመስማት ወይ ደግሞ ትክክለኛውን መልስ በመመለስ ለእኛም በማመልከት ግሩፕ ውስጥ የሚገቡ አዳዲስ ሰዎች ካሉ ከኛ ትክክለኛ እውነተኛው ህብረት ውጭ የሆኑ ካሉ እነሱን እንድንተራረም በውስጥ ያው ማድረስ መልካም ነው። እና ሌላው በዚህ አጋጣሚ ያው ሰዎችም ሌሎች ሰዎች ራሳቸውን የቻሉ በማዕከል ደረጃ አብረን እንሰራለን የሚሉ አሉ። እና ስለዚህ ጉዳይ ምን ትላላችሁ ብላችሁናል። ጥሩ፣ ይሄ መልካም ጥያቄ ነው። በድግግሞሽ የሚነሳ ጥያቄ ነው። በማዕከል ደረጃ እንዴት ነው ያሰራራችሁ ሂደት? ይህን ብትገልጹልን ብላችኋል። በመሰረቱ ሁላችሁም እንድታውቁ የምንፈልገው ነገር አለ። ራዕይ ዮሐንስ 20 ከተከፈተ ጀምሮ
በአባቶቻችን የሚተላለፉ ትምህርቶች አሉ። በዋናው አባት መልእክት 9 ላይ እንደተገለጸው በንጉሠ ነገሥት ቴዎድሮስ ወይ ደግሞ በገብረ መድኅን የሚተላለፍ ትምህርት ነው የምትሰሙት። ኢትዮጵያ ዓለም ብርሃን ትምህርት ይህን በድግግሞች ነግረናቸዋል። ከዛ ውጪ ያው ያሉት እነማን ናቸው በሚለው ደረጃ 3 እዛ ላይ ተጽፈዋል። አዎ ተጽፈዋል። ምክትልና ተቀዳሚ ምክትል ይላቸዋልና እነሱስ በሚለው ደረጃ የምትጠይቁን ሰዎች አላችሁ። ዋናው እንድትገነዘቡ የምንፈልገው ዛሬ እከሌ ማለት እከሌ ናቸው፣ እከሌ ማለት እከሌ ናቸው ብለን አላስተዋወቅናችሁ። በአባቶቻችን ደረጃ ያስተዋወቅናችሁ አባታችንን ገብረ መድኅንን ነው በስም በአካል ግን አታውቋቸው። ማንንም ሚያቃቸው ወይ ደግሞ ያያቸው እንደሌለ ይሄንን አረጋግጬ ልነግራችሁ እወዳለሁ። እኔም አንድ ደካማ ውዳቂ ሰው ተገብቶኝ ሳይሆን ሳይገባኝ እግዚአብሔር ፈቀደና እንግዲህ አንዳንድ ጊዜ የጣፈንታ ጉዳይ ሆኖ ያንን ሂደት ለማወቅ ለማየት እንድችል ሆኛለሁና ታቃቸዋለህ በሚለው ደረጃ አው አቃቸዋለሁና እግዚአብሔር ይመስገን። ይሄም ተገብቶኝ አይደለም፣ ይሄንን ማለትም አይጠበቅብኝም። ነገር ግን አሁን ላይ በማዕከል ደረጃ መልእክት እያስተላለፋችሁ ሲያላችሁ ከአባቶች ወገን አባታችን ገብረ መድኅን ናቸው። አዎ በማዕከል ደረጃስ ስንት ናችሁ መልእክት የምታስተላልፉት ብላችሁናል። በማዕከል ደረጃ መልእክት የማስተላልፍላችሁ እኔ ደካማው፣ ውዳቂው፣ ኃጢአተኛው፣ ነውረኛው፣ ሰነፉ ወንድማችሁ ብቻ ነኝ። ከዛ ውጪ መልእክት የሚያስተላልፉ አሉ፣ በማዕከል ደረጃ የሚሉ ጥያቄዎች አሉ፣ በፍጹም የሉ። ማንም በማዕከል ደረጃ ከኔ ውጪ እዚህ ቦታ ላይ ምናልባት ከጀርባ የሚሰሩ ሰዎች ሊኖሩ ይችላሉ፣ አብረውን በእድሜም የበላይ በእድሜም የበታች ሆኑ በማዕከል ደረጃ የሚሰሩ ይኖራሉ። ድምጻቸውን ግን ሰምታችሁ አታውቁም። ሁለተኛ ከድምጻቸው ባሻገር በጽሑፍም መልእክት አስተላልፈው አያውቁም። ከዚህ በፊት ምስክርነት በአባታችን ተብሎ ተለቋል ብላችሁ ላላችሁት ምስክርነት ነው እሱ። እንዲሁ ከኢትዮጵያ ዓለም ብርሃን ቤተሰብ ከሆነው አንድ አባት የተሰጠ ምስክርነት ነው ያስተላለፍንላችሁ። ዋናው ገጽ ላይ ተለቋል እንጂ በማዕከል ደረጃ ሳይገባኝ፣ እውነቴን ነው መነግራችሁ፣ ሳይገባኝ እኔም መቼም ቀጥታ ቢታጣ ይመለመላል ጎባጣ ነው እንደዛ አይነት አባባል አለ። እና እንደዛ አይነት ማንነትና እጣ ደርሶብኝ እኔ ነኝ በማዕከል ደረጃ የማስተላልፈው በድምጽ በራእየ ዮሐንስ 20 በውስጥ ለጥያቄዎቻችሁ መልስ የምሰጣችሁ እኔ ነኝ። ይህ ማለት ለምትጠይቁን ጥያቄ የምትጠይቁን ጥያቄ አይ ሁለት አይደላችሁም፣ 3 ናችሁ፣ 4 ናችሁ፣ የተለያየ ነገር በፍጹም ኢትዮጵያ ዓለም ብርሃንን መሰረት ያደረገ ኢትዮጵያ ዓለም ብርሃንን ወክሎ ሙሉ ለሙሉ ባለጉዳይም ሆኖ መልእክት የምናስተላልፈው እኔ ደካማ ወንድማችሁና አባታችን ገብረ መድኅን በድምጽ እና ይሄን እንድትገነዘቡ እንፈልጋለን። እና አንዳንድ ጊዜ አንዳንዶች የሆነ ስዕል ምትስሉ አላችሁ ዝም ብላችሁ ቤተሰቦቻችን እከሌ ማለት እከሌ ነው፣ እከሌ ማለት እከሌ ነው የምትሉን አላችሁ። በፍጹም ወደፊት አባታችን እከሌ እኚህ ናቸው፣ አባታችን እከሌ እኚህ ናቸው ተብሎ እንደሚተዋወቀው ሁሉ መልእክት 3 ላይ እንዳለ እንግዲህ መልእክት 3 ላይ 40 ንጉሶች ይኖራሉ ይላል። እነዛ 40 ንጉሶች እነማን ናቸው? ከየትስ ይመረጣሉ? ማን ነውስ የሚያቃቸው?
ይሄ በደንብ በደንብ እንደው አስምራችሁ እንዴት ነው ልትይዙት የሚገባ ነው። ስለዚህ እነዛ አርባ ንጉሶች ስማቸው እነማን እነማን ናቸው እንዴ? የት ማን ያውቃቸዋል? ምናልባት ግለሰቦቹ ራሳቸው እግዚአብሔር በፈቀደላቸው መልኩና እስከፈቀደላቸው ገደብ ድረስ ስለራሳቸው መጠነኛም ወይ ደግሞ በምልአት መረዳት ሊኖራቸው ይችላል። እና አርባ ንጉሶች አሉ፣ ወደፊት ታውቋቸዋላችሁ። ዋናው ብቻ ይሄን ዘመን ክፉ ዘመን መሻገር ብቻ። ከዛ ውጪ በሌላ መልእክት ላይ እንደገለጽንላችሁ በካህናት ደረጃ ስንት አሉ አልናችሁ። ምናልባት ታስታውሱ እንደሆነ 300 እግዚአብሔር ያዘጋጃቸው ካህናቶች አሉ ብለናችኋል። እነዛም 300 እግዚአብሔር ያዘጋጃቸው ለዚህ ለታላቁ ለብርሃን ዘመን ለትንሣኤው ብርሃን ለዚያ ያዘጋጃቸው 300 ካህናት አሉ። እነሱንም ወደፊት በትንሣኤው ዘመንና ጊዜ እግዚአብሔር ከፈቀደ ደግሞ በሽግግሩ ወቅትም ይሁን በየትኛውም ጊዜና ሰዓት እግዚአብሔር ባለው ጊዜ የሚገለጽ ይሆናል። እነማን ናቸው? እነሱም አሁን አይታወቁም። ይህም በእግዚአብሔር የተያዘ ነው እና ይህንንም እንድትገነዘቡ እንፈልጋለን እንጂ ዛሬ ላይ እከሌ ማለት እኚ ናቸው፣ እከሌ ማለት የተሰወሩ ናቸው፣ እከሌ ማለት እያላችሁ አንዳንድ ስዕል የምትስሉ አላችሁ። አንድ መገንዘብ ያለባችሁ ነገር እከሌ ጸጋ የበዛላቸው ናቸው በማለት እንደው አንዳንድ ጊዜ እግዚአብሔር የሚሰጠው የጸጋ የሚባለው ትልቁ ስጦታ በእኛ በደካሞች አንደበት እየተነገረ እንዳይረክስ እየረከሰም ነው። ዛሬ ዝም ብሎ አንዱ እያነሳ እከሌ ጸጋ ይበዛለት እከሌ ጸጋ ያላቸው እና እግዚአብሔር ላለማስቀየም ጥረት ማድረግ ነው ያልሆነ ስዕልም እየሳል። ስለዚህ በጎን ከማዕከል ጋር እንሰራለን በሚለው ደረጃ ምናልባት በስራችን በእኛ ስር ኮሚቴዎች አሉ። እንደ መሀል ሀገር ኮሚቴዎች ሊኖሩ ይችላሉ። ኮሚቴዎች ራሱ ቢኖሩ እከሌ ማን ነው ብላችሁ ራዕይ ዮሐንስ 20 ላይ በጥያቄ መልክ ማስቀመጥ ትችላላችሁ፣ መልስ እንሰጣችኋለን። እስቲ ስለ እከሌ እከሌ ማን ነው? አንድ ሰው ኮሚቴ ነው ብላችሁ ብትሉ፣ ለምሳሌ ኮሚቴ መሆኑን እኔ ላረጋግጥላችሁ እችላለሁ። አዎ ኮሚቴ ነው፣ እከሌ ኮሚቴ ነው፣ በኮሚቴ ደረጃ ይሰራል። ከማዕከሉ ስር ሆነው እንጂ በማዕከል ደረጃ የሚሰሩ ኮሚቴዎችም የሉ ነው እና ከማዕከል ጋር እንሰራለን የሚሉ ሰዎች አሉ ለሚለው፣ እንግዲህ ይህንን እኛ ምንም አይነት እውቅናው የለንም። ወደፊት እንግዲህ እንደርስበት ይሆናል እና የተሰወረ ሰው አለ ለምትሉት፣ እንግዲህ የተሰወረውን የሚገልጽ እግዚአብሔር ያው እነዛን ሰዎች ያጋልጣቸው ከማለት ሌላ ምንም አንል። ሁል ጊዜ ግን መገንዘብ ያለባችሁ ነገር አለ። ሌባ ሁሌ የሚገባው በመስኮት ነው። በበር አይገባም ለማለት አይደለም፣ አገላለጹ ይገባችኋል። በፊት ለፊት ነው ሰው ተጋፍጦ ወጥቶ እኔ ነኝ እኔ ከሌ ነኝ ማለት ያለበት እንጂ እንዲህ በሽሽግ የሚሄዱ ሰዎች አሉ ለሚለው ደረጃ እኛ ምንም የምናውቀው ነገር የለም፣ እውቅናውም የለንም። በቀጣይ ግን መረጃው እየደረሰን ሲሄድ እንገልጻለን እግዚአብሔር እንደፈቀደ። ዋናው ትልቁ ነገር እግዚአብሔር ባስታጠቀን እግዚአብሔር በመራን መንገድ መሄድ መልካም። ሁል ጊዜ ዘይታችን ያላለቀብን መብራታችንም የበራ መሆን ይገባናል። ጊዜውም ስላበቃ ያ ማለት በእምነት የደከመውን ተቀበሉት በሐሳቡም ላይ አትፍረዱ የሚለውን የእግዚአብሔር ቃል እንቃወማለን ማለት አይደለም። የደከመም ሰው ካለ እንቀበላለን፣ የደከመም ካለ እንመክራለን፣ እንዲበረታ ችግሩን መካፈል ግዴታችን ነው እና ዋናው ትልቁ ሁላችሁም ማሰብ ያለባችሁ የእግዚአብሔር ቃል ቅን ነው፣
ስራው ሁሉ በእምነት ነው። እግዚአብሔር የሚሰራው በእምነት ነው አይደል? እኛም የሰናፍጭ ቅንጣት ታክል እምነት ቢኖረን ይህን ተራራ ተነቅለህ ወደዚያ እለፍ ብትሉት ያልፋል፣ የሚሳናችሁም ነገር የለም ስለተባለ ሁሉን ነገር በእምነት መነጽር መመልከት፣ በእምነት አይን ማየት እግዚአብሔር ይህንን እንደ ተራራ ከብዶ የመጣውን ችግራችንን ያሳልፈልናል ብለን መቀመጥ መልካም ነው። ጻድቅ በእምነት ይኖራል። ወደኋላ በሚያፈገፍግ ነፍሴ በእርሱ ደስ አይላትም ይላል እንጂ እኛ ትላንትና ከነበረን የእምነት ሂደት ልንደክም እንችላለን፣ ልንወድቅ እንችላለን። ሙሉ ለሙሉ ግን መቀዝቀዝ እግዚአብሔርን ያስቀይመዋል። እና ይህንን ለማስተላለፍ ነው። በቀጣይ መግለጫ በአባቶቻችን የሚሰጥ መጠነኛ መግለጫ ይኖረናል። እዛ በተከታታይ ትምህርቶቻችንን ተዋህዶ ኦርቶዶክስ ማናት የሚለው የተጀመረውን ትምህርት እንቀጥላለን። ምናልባት በስተመጨረሻ ያልተነሳ ሀሳብ ቢኖር ከእናንተ የመጣ ጥያቄ ነው። ይሄም በገንዘብ ደረጃ ከአንዳንድ ቤተሰቦቻችን ጋር ትጓም መማክርት አመራርም ሊሆኑ ይችላሉ፣ አባሎችም ሊሆኑ ይችላሉ። ከውጭ ሀገርም ይሁን ከሀገር ቤት እርስ በርስ ያው የስራ ግንኙነት እና የገንዘብ ንክኪ ካደረጋችሁ በኋላ መጨረሻ ላይ አይደለም ለእኛ ማሳወቅ ያለባችሁ። ይሄ በድግግሞሽ ቤተሰቦቻችን ውስጥ መጥፎ መከፋፈል እየፈጠረ የሄደ መለያየት የፈጠረ ነገር ስለሆነ ብትችሉ ቅድሚያ አሳውቁ። ቅድሚያ እኛ ስለዛ አካባቢ፣ ስለዛ ሰው፣ ስለዛ ግለሰብ የምናውቀው መረጃ ሊኖረን ስለሚችል አካሄዳችሁም የተፈቀደ እንዲሆን ብታደርጉ መልካም ነው። አንዳንድ ጊዜ በገንዘብ ጉዳይ ሙሉ ለሙሉ ያልሆነ ግንኙነት ከጀመራችሁ በኋላ ግጭት ሲመጣ አንዳንድ ነገር ሲመጣ ነው ወደ እኛ የምትመጡት። ያ ማለት ባለማወቅም የምታደርጉት ሊሆን ይችላል። በየዋነት የኢትዮጵያ ዓለም ብርሃን ቤተሰብ ናቸው፣ እከሌ የኢትዮጵያ ዓለም ብርሃን ቤተሰብ ነው፣ እከሌ ማለት እኮ በቃ እኔ ነኝ፣ የኢትዮጵያ ዓለም ብርሃን ቤተሰብ ነው፣ እከሌ ታማኝ ነው፣ የኢትዮጵያ ዓለም ብርሃን ቤተሰብ ነው፣ እከሌ ፍጹም ነው ብላችሁ ማሰብ የለባችሁ። አንዳንድ ቦታ አለመታመን ብቻ አይደለም መታሰብ ያለበት፣ በገንዘብ ጉዳይ ደካማ ሰው ሊኖር ይችላል። ያው ይገባችኋል፣ ደካማ ማለት እና የሚፈተንም ሊኖር ይችላል። አንዳንድ ሰው ደግሞ መልካምም ሰርቶ ደግሞ ማይመሰገን ሊኖር ይችላል። ስለዚህ እዚህ ውስጥ ሙሉ ለሙሉ ሲጀመር ከዚህ በፊትም ተናግረናል፣ ምንም አይነት ቦታ ላይ እርስ በርሳችሁ በምታደርጉት በተለይ ገንዘብን በተመለከተ ነገር አሳውቁን፣ ቅድሚያ አስተያየት እንሰጥበታለን። ያ ማለት የምታግዟቸው የምትረዷቸው ሰዎች አትርዱ አንልም፣ ተነጋግረናል ከዚህ በፊት። ግን ሁሉ ነገር በስርዓት ቢሆን መልካም ነው ለማለት ነው እንጂ እኛ ሙሉ ለሙሉ ቤተሰባዊ ቁርኝት፣ ቤተሰባዊ ግንኙነቱ መልካም ነው፣ ለበጎ ከሆነ መልካም ነው። አንዳንድ ቦታ ላይ ግን ለበጎ ማታደርጉት አላችሁ። አንዳንድ ቦታ ላይ ክፉ ነገር ሲመጣ ብቻ ለመነጋገር እንዲህ ምን ይጠቅማል? ያ ክፉ ነገር ምን አለ ዝምስ ቢባል ለጊዜው ባይነገርስ ባይወራስ? እና ይሄንን ይመስላል። አንዳንድ ጊዜ እኛ በሚደርሱን መረጃዎችን እሱን መሰረት አድርገን የምንመልሳቸው መልሶች እኔን ይነካል፣ እኔን ይነካል፣ እኔን ይነካል ከማለት ይልቅ በዛ ጉዳይ ተጸጸታችሁበት፣ ይቅርታ እግዚአብሔርን ጠይቃችሁበት፣ ንስሐ ገብታችሁበት መታረም መልካም ነው እንላለን። ማንኛውም ግለሰባዊ ስህተቶችን መሰረት ያደረገ የኢትዮጵያ ዓለም ብርሃን ቤተሰቦች ስራን የሚያደናቅፍ ጉዳይ ሊኖር አይገባም። ይህን በስተመጨረሻ በድጋሚም እንገልጻለን። ግለሰባዊ ስህተቶች ይኖራሉ፣ ማንም ሰው ይሳሳታል እና በዚህ ጉዳይ አሁንም አጽንኦት ሰጥታችሁ ልታስቡበት ይገባል። ስራችን በፊት የነበረውን አካሄድ መሄድ ነው። ከዛ በተረፈ የምንጠብቀው የእግዚአብሔር የተስፋ ቃል፣ የምንጠብቀው የትንቢት ቃል፣ የተነገረን ሁሉ እግዚአብሔር ይፈጽመዋል። በእምነት እየጠበቅን ነው። ነገም በእምነት እንጠብቃለን። ሁሉን ደግሞ እያየነው ነው። እያንዳንዱ ነገር በቅንጣት ታክልም ቢሆን በጥቂቱም ቢሆን
ጅማሮ እያሳየ እንደሆነ ማየት ነው። እስቲ አሁን ዓለም ፍስሐ ላይ ነች፣ ደስታ ላይ ነች። ሀገራችንስ? ሀገራችን እለት እለት ሞት ነው የሚሰማው። እለት እለት እልቂት ነው። እስከምን ደረጃ ይሄዳል? እንደተነገረው በኢትዮጵያ ዓለም ብርሃን መልእክታት። ስለዚህ ሌሎች አዳዲስ የሆናችሁ በግሩፕ ውስጥ እየገባችሁ የምታናገሩን ሰዎች አላችሁ። በቅድሚያ ግን ኢትዮጵያ ዓለም ብርሃን መልእክት ከቁጥር 1-10 ድረስ ያለውን አዳምጡ። ብርሃናዊ መንግስት ደብዳቤ ቀድሞም የተለቀቀ አለ፣ አሁንም እንዲሁ ለየሀገራቱ የተጻፈም ደብዳቤ አለ። እነሱንም አንብቡ፣ አዳምጡ። ከዛ በኋላ ለምትጠይቁን ማንኛውም ጥያቄ እኛ መልስ ለመስጠት ሁልጊዜ ዝግጁ መሆናችንን ሁላችሁም የምታውቁት ነው። ስለዚህ ይህንን ይመስላል። እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን። እኔ ደካማ ኃጢአተኛ በደለኛ ውዳቂ ሰነፍ ወንድማችሁ እንዲሁም ልጃችሁ ነኝ። የእግዚአብሔር ፍቅር፣ ሰላም፣ ረድኤት፣ በረከት ከሁላችሁም ከቤተሰቦቻችን እንዲሁም ከእኛም ጋር ይሁንልን። እግዚአብሔር ያክብርልን። ኢትዮጵያ የሥላሴ የክብራቸው መገለጫና መመስገኛ ምድር፣ ኢትዮጵያ ርስተ ድንግል ማርያም፣ ኢትዮጵያ ዓለም ብርሃን፣ ኢትዮጵያ ዓለም ገዢ። አሜን። ሰላም ቆዩኝ። ሰላም ያገናኘን።